የትግራይ ሰራዊት እየፈጸመ ያለው አንጸባራቂ ጀግንነት ለሌሎች ወጣቶች ድንቅ ተሞክሮና ጽናት መሆኑ ተገለጸ። ወጣቶቹ በየግንባሩ የጠላት ምሽግ በመስበር እያሳዩት ያለው ተአምራዊ ጀግንነት ሊቀጥል እንደሚገባም የሰራዊቱ አመራሮች ገልጸዋል። ዝርዝሩን ፍርቱና ገብሩ ተመልክተዋለች። የትግራይ ሰራዊት ከእናቱ ቅፍ ከወጣ ወራቶችን እየተቆጠሩ ነው። በእነዚህ ወራቶች ተአምራዊ ትግል ብቻ ሳይሆን በጥበብ የተማከለ ስልትን በመጠቀም ጠላት ላይ ከፍተኛ ጀብድ እየፈጸመ ይገኛል። ይህ ትውልድ ታሪኩ እየደገመ ብቻ ሳይሆን የተለየ ጽናትና መስዋዕትነትን እየፈጸመም ይገኛል። በአጭር ጊዜ ጥንካሬውና ብቃቱን እያስመሰከረ ያለው የትግራይ ሰራዊት ከየጭላ ከፍተኛ ድል በኋላም ጸለምት ላይ ያንሰፈሰፈውን ጠላት ለመደምሰስ የገሰገሰውን ጀግናው የትግራይ ሰራዊትን በእንባ ማድረና ማይጸብር የነበረውን ጠላት በመጠራረግ ቡያ ላይ አለቅም ብሎ የመሸገውን የጠላት ኃይል በተአምራዊ ብቃቱ ሊሰብር ችሏል። በዚህ ተአምራዊ ትግልም ከፍተኛ ድርሻ የነበራቸው ሁለት የህዝብ ልጆች የነበረውን አጋጣሚ በአንደበታቸው እንዲህ ይገልጹታል። ተኩስ ጉን ኔሩ ስናይፐር ብሬን ኔሩ ተኩስ ነበር። ምሽግ ለመስበር ከፍተኛ ትግል የሚጠይቅ ነበር። እላያችን ላይ ቦምብ እንደ ዝናብ እየጣሉብን ነበር። ይሁንና እኛ ግን ወደፊት ብቻ ነበር አላማችን። ምክንያቱም የህዝብ አደር አለብን። መርቆ የሸኘን ወደ ኋላ ላንመለስ ነው። ስለዚህ ጠላትን ስንደመስስ ላለመመለስ ስንል የጠላት ምትም በጥበብ አሳለፍ ነው። አለን የሚሉት ምሽግ ሰብረናል። ከፍተኛ ጽናት ነበር። አሸንፈናል። በጣም ከባድ ነበር። ምሽጉ ከፍተኛ ጥረት የተሞላበት ነው። በጣም ፈታኝ ነበር። ምክንያቱም በስልት የተሰራ ምሽግ ነው። በግዳጅ ነው ያሰሯቸው። ይሁንና ታሪክ ለመስራት ዝግጁ ስለነበርን ምንም አልመሰለንም። በከፍተኛ ተጋድሎ ልንሰብረው ችለናል። ይህ የሚያመላክተው ጥሩ አንድነት፣ ወኔና ስምምነት ስላለን ነው። ለዛም ተሳክቶልናል። ጠላት የሚጎረርበት ከባድ ምሽግ ልንሰብረው ችለናል። በጣም ጠንካራ ሰራዊት ነው ያለን። በዚህም እንቀጥልበታለን። ጣም ጎዛቲና ናጽለ ዲዘን አክሱም ሻዕቢያ አትዩ አክሱም ላይ ሻዕቢያ ገባ። ከዛ ከመኪና ውርዶ ቀጠቀጠኝ። ጓደኞቼም ተገለዋል። ከሞት አምልጫለሁ። ከዛ ስንቴ ልሩጥ በቃኝ ብዬ ወደ ትግል ወጣሁ። ደስተኛ ነኝ። ራሴን እየተከላከልኩ ነው። የትግራይ ወጣት መውጣት አለበት። ሰላም ካላገኘህ መኖር አትችልም። ድል ካልተቀዳጀህ መረጋጋት አትችልም። ዓወት ንሕተ ዘይተረኺቡ ቀሲንካ ክትነብረ ይትኽእል ነቃ ብሓፂሩ እቲ ዝገብርዎ ነበሩ ግፍ እዩ። የነበረው ግፍ እናቶቻችን ላይ የደረሰው ከፍተኛ ግፍ፣ ንጹሐን ላይ ያደረሱት የነበረው ከፍተኛ ስቃይ ይዘገንናል። ስለዚህ የጀመሩት እነሱ ነበር። ገመዱ የሚያንቃቸውም ለነሱ ነው። እቲ ዝፈጠርዎ ገመድ ከዓ ክሓንቆም እያ ይምለስን ይበቃል። ታጋይ አበራ በቀለም የሬጅመንት አዛዥ ነው። ታጋይ ግርማ ይርጋና ታጋይ ገብረ ሚካኤል ሸንቆ ምሽግ ለመስበር ትዕዛዝ የሰጠ ነበር። ወጣቶቹ የሰሩት ጀግንነትም ልዩ እንደነበር ይገልጻል። ቱ ዝነበረ ግጥም ክብድ ዘለይ ንቆድሚው ሓይል የነበረው ትግል አስቸጋሪ ነበር። ወጣቶቻችን ትዕዛዝ ይሰሙ ነበር። ቦምብ በእጃቸው ሳይቀር እየመለሱ ነበር። ታዛዥነታቸው ለድል አብቅቶናል። እንስማማ ነበር። በእቅዳችንም እጅ ለእጅ ሳይቀር ተጋጥመዋል። በዚህ ጥረትም ምሽግ ሊሰበር ችሏል። በዚህም ሁሉም ግንባር ድል በድል ሊያደርጉ ችሏል። እነዚህ ወጣቶች ትልቅ አስተዋጽኦ ፈጽመዋል። እና ጽቡቅ አስተዋጽኦ ይኔርዎም ጽቡቅ ስራ ምሰራ ኩሉ በዓልና ኢና ንሰራ ሕክምና በዓልና ኢና ሁሉም ስራ የምንሰራው ራሳችን ነን። ሌላውንም የምንፈጽመው በራሳችን አቅም ነው። ይህ ወጣት ታጋይ ታናሽ ታላቅ እየተግባባ ነው የሚሰራው። ሁሉም መሪና ተመሪ ሳይሆን እንደ አንድ ሆኖ ነው የሚሰራው። እኔ ልቅደም አንተ ቆይ ነው የሚባባሉት። በዚህም በትግላችን ትግራይ እየፈካች ነው። አብ ትግራይ ትዕምብብላ ማለት እዩ። ትግራይ ህዝብ ላይ የደረሰው ግፍ ከፍተኛ ነው። የዚህ ግፍ ቀማሽ የሆነው ወጣትም ይህ ግፍ አንገሽግሾት የወጣ በመሆኑ ይህንን ለመምራት ምቹ መሆኑ የገለጹት ታጋይ ለገሰ ብርሃ ናቸው። ዘብዚ ዘሎ ሓይሊ ናይ ጸላእቲ ጭቆናን ገፍጊፍዎ በዓል ዝመጽእ ሓይሊ እዚህ ያለው ኃይል የጠላት ምት አንገግቦት ነው የመጣው። ይህን ለምራትም ቀላል ነገር ነው። አቅጣጫ መስጠት ብቻ ነው የሚጠበቅብን። አፈጻጸሙ ላይ በዋናነት ራሱ ሰራዊት ነው የሚፈጽመው፣ ምክንያቱም ህዝብ ላይ የተፈጸመ ሰቆቃ አካል ነውና። ስለሆነም መሪና ተመሪ አንድ ልብ ሆነው በጠላት ትጥቅ ሳይደናገጥ የጠላትን ትጥቅ እየማረከ የበላይነት አሳይቷል። እኔ ድሮም ታጋይ ነኝ። እንደዚህ ያለው ተአምራዊ ተጋድሎ አላየውም። በአጭር ጊዜ ብዙ የጠላትን ክፍለ ጦር በመደምሰስ ድል ሊያገኝ ችለዋል። ንብዙሓት ክፍለ ጦራት ደምሲሱ
عود كمزجب كيلي تقرأ حزب تقارلو هزباوين دمهونو ينبرون أقم أهون كاللوغات مرات مفتقرو لكفتان يدل أبقو توتاليا لوت تاقاي وراشنا تشوم كما جمريا جميري تهم قتي ممنانو رحل غلاقات كلهم بسنعات ساقيرنا كما جمريا سن جمر يقتمون انكفاتوش ሁሉንም በጽናት ልንሻገረው ችለናል ይህም የታጋዮቻችን ትልቅ ጽናት ውጤት ነው እዚህ ያለው ታጋይ በህዝቡና በየቤቱ የደረሰበት ግፍና ስቃይ አንገፍግፎት ይወጣ በመሆኑ ለተልእኮው ስኬት ዝግጁ ነበር ትግሉ ከፍተኛ ደረጃ ላይ እንዲደርስም የመሪዎች ብቃት ልዩ ነበር የመጣው ወጣት ባጓው በመቀበል ከፍተኛ ጥረት በማድረጉ አሁንኛ የምናጠቃበት እነሱ የሚሮጡበት ጊዜ ሆነዋል የነበራቸው የበላይነትም ተቀምቷል ራሳቸው የማይከላከሉበት ደረጃ ላይ ደርሷል ለዚህም ውጤት የመሪነት ድርሻ ትልቅ ነው መሪነቱ እነዚያም ምብቃ ለዓለ ተራ ነው ይሩ የትግራይ ሰራዊት አሁንም ህዝብ ደጀን አድርጎ አንጻባራቂ ምቱን ጣላት ላይ በመሰንዘር ጽናቱንና እምነቱን ጠብቆ የህዝቡን አደራ በማንገብ ተአምራዊ ጥቃቱን በሁሉ ማቅጣጫ እየቀጠለ ነው።